በጸጥታ ችግር ምክንያት 4126 የምርጫ ጣቢያዎች የመራጮች ምዝገባ እየተካሄደባቸው እንዳልሆኑ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ማዛ ሸናፊ ፍርድ ቤቶች ካለምንም ጣልቃ ገብነት ውሳኔዎችን እየሰጡ እንደሚገኙ ተናገሩ። ሱዳን በህዳሴው ግድብ ዙሪያ የዝግ ስብሰባ ለማድረግ ጥሪ ያቀረበች የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሙ። ተናስተልን በድጋሜ እንደምናምሽታችኋል 2 ሰዓት ሆኗል ከኢትዮጵያ ቴሌቪዥን የሰዓቱን ዜና ነው መሰለ ገብረውት ነኝ። ዜጎች የመምረጥ ዲሞክራሲያዊ መብታቸውን በመጠቀም ንቁት ተሳትፎ እንዲያደርጉ ጠቅላይ ሚኒስትር አብይ አህመድ ጠየቁ። ሊከናወን ጥቂት ጊዜያት ብቻ በቀሩ 6ኛ ብሔራዊ ምርጫ ዜጎች የመምረጥ ዲሞክራሲያዊ መብታቸውን በመጠቀም ንቁት ተሳትፎ እንዲያደርጉ ተጠበቃል ብለዋል ጠቅላይ ሚኒስትር አብይ አህመድ። የህገ መንግስታችን አንቀጽ 38 ሁሉም ኢትዮጵያዊ የመምረጥና የመመረጥ መብት እንዳለው ይደነግጋል። የሀገራችንን የነገ ዲሞክራሲ ለመወሰን ዛሬ የመራጮች ምዝገባ መታወቂያ ካርድ እናውጣ ብለዋል ጠቅላይ ሚኒስትሩ። ዜጎች ካርድ ለማውጣት ነገ ዛሬ ማለት እንደሌለባቸውም ጠቅላይ ሚኒስትሩ ተናግረዋል። በጸጥታ ችግር ምክንያት 4126 የምርጫ ጣቢያዎች የመራጮች ምዝገባ እየተካሄደባቸው እንዳልሆኑ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናገሩ። በአሁኑ ወቅት 25151 የምርጫ ጣቢያዎች ብቻ መራጮችን እየመዘገቡ መሆኑን ተናግረዋል። ሰለሞን አበጋዝ። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ሀገራዊ ምርጫ ከሚሳተፉ የተፎካካሪ ፖለቲካ ፓርቲዎች ጋር በመራጮች ምዝገባ ሂደትና ባጋጠሙ ችግሮች ዙሪያ ውይይት አድርጓል። በውይይቱ ወቅት የቦርዱ ሰብሳቢ ብርቱካን ሚደክሳ እንደተናገሩት በ674 በሚሆኑ የምርጫ ክልሎች ባሉ 50 ሺህ የሚጠጉ የምርጫ ጣቢያዎች መራጮችን ለመመዝገብ ቢታቀድም አሁን ላይ በ25151 ምርጫ ጣቢያዎች ላይ ብቻም ምዝገባ እየተካሄደ ነው። የጸጥታ መደፍረስና የትራንስፖርት እጥረት ችግሮች የመራጮች ምዝገባ ሂደት ላይ አሉታዊ ተጽዕኖ ማሳደሩንም ተናግሯል። በዚህ መሰረት በጸጥታ ችግሮች ምክንያት 4126 የሚሆኑ ምርጫ ጣቢያዎች እስካሁን አለመከፈታቸውንና መራጮችን እየመዘገቡ እንዳልሆኑ ሰብሳቢዋ ገልጿል። ቀሪዎቹ ደግሞ በተጓዳይ ችግሮች ወደ ተግባር ያልገቡ ናቸው ተብሏል። በጸጥታ ችግሮች ምክንያት የምርጫ ጣቢያ ያልተከፈተባቸው አካባቢዎች መካከል አንዱ በሆነው በኦሮሚያ ክልል 4ቱ የወለጋ ዞኖች መሆኑንም ገልጿል። አንደኛ በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም የዚህም እዛም በየጊዜው ፍሌር የሚያደርጉ የግጭት ሁኔታዎች እንዳሉ ይታወቃል። እና በእንደዚህ አይነት ሁኔታ የምርጫ ቦርድ ምንም እንዳልተፈጠረ ወይም ምንም ችግር እንደሌለ አድርጎ የመራጮች ምዝገባን ሂደት መቀጠል አልቻለም፣ አልፈለገም። ይሄ እንግዲህ ስልጠናን ያካትታል፣ የምርጫ አስፈጻሚዎችን ማሰማራት ያካትታል፣ የቁሳቁስ ስርጭትን ያካትታል፣ ጣቢያዎችን መክፈት ያካትታል ማለት ነው። በእነዚህ አካባቢዎች ላይ ያሉትን ተጨማሪ መረጃዎችን በማሰባሰብ በአጭር ጊዜ ውስጥ በዞኖቹ ያለውን ሁኔታዎች ቦርዱ ለይቶ ውሳኔ እንደሚያስተላልፍም የቦርዱ ሰብሳቢ ገልጿል። በአማራና በቤኒሻንጉል ጉምዝ ክልሎች አንዳንድ አካባቢዎች በተመሳሳይ የጸጥታ ችግር ምክንያት የምርጫ ጣቢያዎች አልተከፈቱም ነው የተባለው። የቤኒሻንጉል ጉምዝና በቤኒሻንጉል ጉምዝ በመተከልና ከማሼ ላይ ያለው ብዙ የሚታወቅ ነገር ስለሆነ አሁን በዝርዝር አልሄድበትም። ከዛም አንጻር ከማሽን በተመለከተ ክልሉ ዘግይቶም ቢሆን እዚህና እዚህ ችግሮች አሉ፣ ሌሎቹ ግን ሰላማዊ ሁኔታ ላይ ናቸው የሚል ዝርዝር የሆነ መረጃ አቅርቧል። በአማራ ክልል ውስጥ ኦሮሚያ ልዩ ዞንና ሰሜን ሸዋ በተፈጸመው ችግር እነዚህ የምታዩቸው ጭፋሮቢት፣ ሸዋሮቢት፣ ማጀቴ፣ ኤፌሶን፣ አርጎባ ልዩ በሰስፔንድ ተደርገው ነበር። ምንም እንቅስቃሴ ልናደርግባቸው አልቻልም። አሁን መጨረሻ ላይ በደረሰኝ መረጃ ማጀቴ እንቅስቃሴውን እንደገና ጀምሯል፣ ለቮተርስ ሬጅስትሬሽንም ቢሆን ማለት ነው። በደቡብ ክልል ቤንች ሸካ ዞን ጉራ ፈርዳ ወረዳም ያጋጠመው የጸጥታ ችግርም የምርጫ ጣቢያዎች እንዳይከፈቱም ምክንያት መሆኑንም ሰብሳቢዋ ተናግረዋል። ደቡብ ህዝቦች እዚህ ላይ እንደምታዩቸው ጉራ ፈርዳ የሚገኝበት 4 ቀበሌዎች ላይ
እንቅስቃሴያችንን አቆመናል ምክንያቱም ግጭቶች ስላሉ። ከጸጥታ ጋር በተያያዘ ምርጫ ጣቢያዎች በጸጥታ ኃይል እንዲጠበቁ ለማድረግ ቢሞከርም ክፍተቶች መስተዋላቸውንም ምርጫ ቦርድ ገልጿል። በየክልሉ ጣቢያዎች ላይ ጥበቃ መደረግ አለበት። በጣም ብዙ ጊዜ ሪፖርት እናደርጋለን። አንዳንድ ጊዜ ምላሽ እናገኛለን። አንዳንድ ጊዜ ምላሽ አናገኝም። ጣቢያዎቻችን ያለ ጥበቃ፣ አስፈጻሚዎቻችን ያለ ጥበቃ ስራን እንዲያከናውኑ ይደረጋሉ ማለት ነው። ከዛም ጋር በተያያዘ ከክልሎች ሁሉንም ጣቢያዎች ለማስጠበቅ የሚያስችል የፖሊስ ኃይል የለንም የሚል የራሳቸውም አቅም ውስንነት ገልጸውልናል። ይሄ እንግዲህ መፍትሄ ማግኘት ያለበት ነገር ነው። ከምርጫ ቦርድ አኳያ ያለ ጥበቃ ምርጫን ማከናወን የመራጮች ምዝገባ ማከናወን የምንችልበት ሁኔታ የለም። ተፈናቃዮች ባሉባቸው አካባቢዎችና በወታደራዊ ካምፖችም ልዩ ምርጫ ጣቢያዎችን ለማቋቋም ቢሞከርም እንዳልተሳካ ነው ምርጫ ቦርድ የገለጸው። ምርጫ ቦርድ ባለው ስልጣን መሰረት መራጮች እንዲመዘገቡ ለማድረግም በትኩረት እየሰራ መሆኑን ተናግሯል። ከጸጥታ ጋር በተያያዘ ያለውን ችግር ለሚመለከተው የመንግስት አካል በመተው የመራጮች ምዝገባ ያልተካሄደባቸው ሶማሌና የአፋር ክልሎች መሆናቸው የተገለጸ ሲሆን በአዲስ አበባ ብቻ እስካሁን የተመዘገቡ የመራጮች ቁጥር 200,903 መሆኑ በውይይቱ ላይ ተገልጿል። በዚሁ ውይይት ተፎካካሪ የፖለቲካ ፓርቲዎች እስካሁን ባለው ሂደት በገዢው ፓርቲ ተፈጽሞብናል ያሏቸውን ችግሮች አንስተዋል። በዚህ ጉዳይ ላይ የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዷለም ምላሽ ሰጥተዋል። ዮሐንስ ፍሳ። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ጠቅላላ ሀገራዊ ምርጫ የመራጮች ምዝገባ ሂደትና ያጋጠሙ ችግሮች ዙሪያ ምርጫው ላይ ተሳታፊ ከሆኑ የፖለቲካ ፓርቲዎች ጋር ውይይት አድርጓል። በመድረኩም ተሳታፊ የፖለቲካ ፓርቲዎች ችግር ናቸው ያሏቸውን ጉዳዮች አንስተዋል። ከፖለቲካ ፓርቲዎች ከተነሱ ጥያቄዎች መካከል ደግሞ እስካሁን ባለው ሂደት የተፎካካሪ የፖለቲካ ፓርቲ እጩዎች በገዢው ፓርቲ በኩል ወከባና እስራት እየደረሰባቸው እንደሆነ አንስተዋል። በየአካባቢው ያሉ ቢሮቻቸውን ለመክፈት ፈተና እንደሆነባቸው የገለጹ ተፎካካሪ ፓርቲዎቹ በዚህ ሁኔታ ምርጫ ማከናወን አዳጋች መሆኑን ተናግረው ችግሮቹ ካሁኑ ሊታረሙ እንደሚገባ ነው የገለጹት። ባሻቡዳ ባሶሳ ወረዳ ቀበሌ ውስጥ አንድ የበሄኒን አባል ፖስተሮችንና ቅስቀሳ ለማድረግ በሄደበት ተያዘ፣ ታሰረ። 3 ቀን ሙሉ እዛ እንደገና በዛ አካባቢ ባለው ምርጫ ቦርድ ጋር ተሯርጦ ከፖሊስ ጋር ግብግብ ተፈጥሮ ነው ሰውየውን ሊለቀቅ የተቻለው ማለት ነው። ስለዚህ ይሄ እስከየት እስከ መቼ ድረስ ነው ነው? አሁን ጎንጂ ቁልላ እንደ ቋት ማለት ነው። አንድም የተፎካካሪ ፓርቲ በወረዳችን ጽፈት ቤት አልከፈተም ብሎ የወረዳው ብልጽግና ጽፈት ቤት ኃላፊው ማስተዳደርም ለክልል ሪፖርት ያደርጋል። ይህንን ለብልጽግና ፓርቲ ኃላፊ ጭምር ሪፖርት አድርጌያለሁ። እስከ ዛሬ ድረስ የተከራየነውን ቢሮ እኛ በጥፍ እንከፍላቸዋል፣ ለሶስት ወር ነው እነሱ የሚከፍላቸው፣ ለስድስት ወር እኛ እንክፈል ብለው አስለቅቀውብናል። ቢሮ እንኳ መከራየት አልቻልንም። ምርጫ የሰላም ጊዜ እንቅስቃሴ ነውና ሰላም በሌለበት ጸጥታ በሌለበት እንደዚሁ ብዙ ሰው ዲስፕሌስድ እየሆነ ባለበት ሁኔታ ላይ አሁንም እሱኛውን ችግር የምንፈታበት ነገር ካለን ምናልባት አብረን የምናየው ካልሆነ በስተቀረ ሳይኮሎጂካሊ ሰው ይሄ ነገር ፍርሃት ውስጥ ድብታ ውስጥ እየከተተው ነው ያለው። በጉዳዩ ላይ ማብራሪያና ምላሽ የሰጡት የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዷለም የተፎካካሪ ፓርቲ እጩዎች እስር ድርጊቱ ተቀባይነት የለውም ብለዋል። አጋጥመዋል የተባለው ችግሮችም በወቅቱ እንዲፈቱ ብልጽግና ፓርቲ መስራቱንም ተናግረዋል። ለአንድ ቀንም ቢሆን መታሰር የለባቸውም። ይሄ መፈጸሙን በጣም ትልቅ ጉድለት አድርገን እንወስዳለን። በዚሁ አጋጣሚ ይቅርታ መጠየቅ እፈልጋለሁ በዚህ ጉዳይ ላይ ማለት ነው። ከዚህ በኋላም በጭራሽ መደገም የሌለበትና በፍጹም መሆን የሌለበት ጉዳይ እንደሆነ በጣም ከልብ ነው የምናምነው። ስለዚህ ይህን ከእጩዎች ጋር የተያያዘውን ችግር ወዲያውኑ ለመፍታት ብዙ ጥረት ተደርጓል። ምርጫ ቦርድም ይህን እየተከታተለ ለመፍታት ጥረት አድርጓል። እኛም ሪፖርቱ በደረሰን ወዲያውኑ በጥቂት ሰዓታት ውስጥ እንዲፈቱ ለማድረግ በብዙ ቦታዎች ላይ እንደዚ አይነት ስራ ሰርተናል። ግን እኔ ዋናው ትልቅ ችግር አድርጌ የምወስደው ከሰማን በኋላ ዝም ማለት ሳይሆን መጀመሪያውኑ ሲጀመር ለምን ይሄ ችግር ይፈጠራል የሚለውን ነው ከልብ መውሰድ የምንፈልገውና ቀጣይም በየደረጃው በሚኖሩት መዋቅሮች እንዲህ አይነት ስህተቶች እንዳይፈጸሙ ተከታታይ የሆነ ስራ እንሰራለን። ስድስተኛው ጠቅላላ ሀገራዊ ምርጫ ነጻና ፍትሃዊ ሆኖ በሰላም እንዲጠናቀቅም ብልጽግና ፓርቲ ቁርጠኛ መሆኑን ያነሱት አቶ ብናልፍ ሌሎች ተፎካካሪ ፓርቲዎችም የበኩላቸውን ሊወጡ ይገባል ብለዋል። ያልተፈቱ ችግሮች አሉ፣ ጉድለቶች አሉ። አዎ አሉ። መታረም አለባቸው። አዎ መታረም አለባቸው።
እንዴት ብሎ ሁሉ ነገር ከችግር ነጻ ይሆናል? አብረን ችግሮችን እንጋፈጥ ነው እንጂ ችግር የሌለበት ሀገር ውስጥ ነው እንዴ የምንኖረው? ስለዚህ በእኛ በኩል በጣም ቁርጠኝነት አለን። ይሄ ምርጫ በጊዜ ሰለዳው መሰረት መጠናቀቅ አለበት ብለን እናምናለን። ስለዚህ እነዚህን ጉድለቶች እየፈታን ምርጫው በታሰበለት በታቀደለት ሁኔታ እንዲፈጸም ከልባችን እየሰራን እንደሆነ እንድታምኑን እንፈልጋለን። እንድታምኑን ደግሞ እኔ በንግግር እዚህ ስለተናገርኩ አይደለም እንድታምኑን እንፈልገው፣ ተግባሩንም ጭምር እየሰራን እናሳያለን። አሁን ዛሬ ምርጫ ቦርድ ያቀረባቸውን ችግሮች በሙሉ ኖት አድርገን ይዘናል። ከዚህ ስብሰባ በኋላ በፍጥነት የምንችለውን ሁሉ በመንግስትም በፓርቲውም በኩል ማድረግ ያለብንን ነገሮች እናደርጋለን። እናንተም የሚጠበቅባችሁ ነገር አድርጉ። በመድረኩ የመራጮች ምዝገባ ሂደት በሚፈለገው መልኩ እየተከናወነ ያለመሆኑ ከመጠቀሱ ጋር ተያይዞ ለስኬታማነቱ ሁሉም ፖለቲካ ፓርቲ የድርሻውን ሊወጣ ይገባልም ተብሏል። የደቡብ ክልል ርዕሰ መስተዳድር አቶ ሮስት ዊርዳው በጉራጌ ዞን ጉንችሬ ከተማ 02 ቀበሌ የምርጫ ጣቢያ ተገኝተው የምርጫ ካርድ ወሰዱ። በሀገሪቱ የሚገኙ ዜጎች ዲሞክራሲያዊ መብታቸውን በመጠቀም የምርጫ ካርድ መውሰድ እንዳለባቸው ተናግረዋል። የተሻለ ይሰራልኛል የሚሉትን መምረጥ የሚችሉትም አስቀድመው የምርጫ ካርዱን ሲወስዱ በመሆኑ ጊዜው ከመጠናቀቁ በፊት በየምርጫ ጣቢያው በመገኘት መውሰድ እንዳለባቸውም ገልጸዋል። ምርጫ ቦርድ ይፋ የሚያደርገው ቢሆንም እኛ በአጠቃላይ በክልላችንም በምናይበት ወቅት እስካሁን ባለው አመዘጋገብ እጅግ ዝቅተኛ ነው አፈጻጸሙ። ስለዚህ ከዝግጅት አኳያም የራሱ ክፍተቶች ነበሩ። አሁን ሁሉንም ዝግጅቶች አጠናቀን ምዝገባው በሁሉም አካባቢዎች በምርጫ ቦርድ አማካኝነት እየተካሄደ ነው ያለው። ከዘገየን ያ በኋላ ላይ መጨናነቅ ይመጣል ወይም መብታችን አለመጠቀም ይመጣል። ስለዚህ ያ እንዳይሆን በቀሪ ጊዜያት ውስጥ በቀሩት 10 ቀናት ጊዜ ውስጥ ሁሉም ዜጋ ወጥቶ ህጉ በሚፈቅደው መሰረት የምርጫ ህጉ በሚፈቅደው መሰረት መምረጥ የሚችል ዜጋ በሙሉ በየአካባቢው ተገኝቶ ምዝገባ ማድረግ ይኖርበታል። በሁሉም የክልላችን አካባቢ ይህን እንድታደርጉ በታላቅ አክብሮት እጠይቃለሁ። ኢትዮጵያውያን በሙሉ ባላችሁበት አካባቢ፣ ምርጫው በሚካሄድበት አካባቢ ሁሉ የዜግነት ኃላፊነታችሁን መወጣት ይኖርባችኋል። መብታችሁን መጠቀም ይኖርባችኋል። በክልሉ በሚገኙ የምርጫ ጣቢያዎች ምርጫው ሰላማዊ ሆኖ እንዲጠናቀቅ የጸጥታና የደህንነት ማስከበር ተግባራት በቅንጅት የተሰራ መሆኑን ርዕሰ መስተዳድሩ ተናግረዋል። ወደ 8103 አካባቢ የሚሆኑ ጣቢያዎች አሉን። በእነዚህ ሁሉ ምዝገባ መስጠት የምንችልበት ሁኔታ እያመቻቸን ነው ያለ ነው። ከጉራጌ ዞን አኳያም የተወሰኑ የቀሩ ቀበሌዎች አካባቢ በተለያየ ምክንያት ዲስኮኔክት የሆኑ አካባቢዎች ነበሩ። እነዚህም በአሁኑ ሰዓት ወደ ምርጫ ለመግባት እንቅስቃሴ እያደረጉ ነው ያሉት። ይሄ የምርጫ ጉዳይ አይደለም። ማለትም አንድ ዜጋ ይህንን መብቱ ካልተጠቀመ በምርጫው መሳተፍ ካልቻለ እና መንግስት ማቋቋም ካልቻለ የዜግነት መብቴም አልተከበረልኝም ብሎ መልሶ ጥያቄ ለማንሳትም ይቸገራል። ስለዚህ መብቱን ኤክሰርሳይዝ ማድረግ አለበት። በምንም አይነት ሁኔታ ውስጥ ሆኖ ይህን ወደ ምርጫ እንዳይሄድ የሚፈልገውን ፓርቲ እንዳይመርጥ የሚገድበው ነገር እንዳይኖር ከመንግስቱ ጎን ሆኖ ጸጥታውንም ደህንነቱንም የማስከበር ስራ ሁሉም ዜጋ በኃላፊነት መንፈስ ሊወጣ ይገባል። ተናፋቂ ወር የእዝነት የምህረት የበረካ ወር የመልካም ፍሬዎች አራያ ባህላል በጥበብ የሚኖሩ ባንድነት በጀማዓ ወደ ፈጣሪ የወዳጅ ዘመድ ዚያራ የጉርብትና ሀቅ ረመዳን ፍቅር የሚነክስበት መተሳሰብ የሚጠነክርበት ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ዜናዎቻችን ይቀጥላሉ። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ማዕዛ አሸናፊ ፍርድ ቤቶች ካለምንም ጣልቃ ገብነት ውሳኔዎችን እየሰጡ እንደሚገኙ ተናገሩ። የፍርድ ቤቶች አገልግሎት በቴክኖሎጂ እንዲታገዝ በማድረግ የሚነሱ ቅሬታዎችን ለመፍታት እየተሰራ መሆኑንም ፕሬዝዳንቷ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ሰለሞን አበጋዝ።
ባለፉት ጊዜያት በኢትዮጵያ በሚሰጡት አገልግሎት የገለልተኝነትና ታማኒነት ጥያቄ ከመነሳባቸው ተቋማት መካከል ፍርድ ቤቶች ይጠቀሳሉ። ይህንን መሰረት በማድረግ በሀገሪቱ የመጣው ለውጥ ተከትሎም ማሻሻያም በፍርድ ቤቶች ላይ ተደርጓል። ከኢቲቪ ጋር ቆይታ ያደረጉት የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ ሸናፊም ፍርድ ቤቶች በነጻነትና በገለልተኝነት ስራዎችን በመስራት የተሻለ ለውጥ ታይቷል ብለዋል። ፍርድ ቤቶች ስራቸውን በገለልተኝነት እንዲያከናውኑም መሰረት ተጥሏል ነው ያሉት። ባለፈው 2 ዓመት ተኩል ፍርድ ቤቱ እንደተቋቋመ ዳኞችም እንደ ባለሙያዎች ነጻ ሆነው እንዲሰሩ የተለያዩ የመሰረት ስራዎች ተሰርተዋል። በዛም ደግሞ ውጤቶች እየታዩ ነው። እንደምትከታተሉት በጣም ህዝቡ በሚከታተላቸው ጉዳዮች የመንግስት ፍላጎት ባለባቸው ጉዳዮች እንኳን ዳኞች በጣም በነጻነት ውሳኔ በመስጠት ላይ ነው ያሉት። አንድ ፍርድ ቤት የተሰጠውን ውሳኔ ሌላው እየሻረ ሌላው ሻረው ደግሞ ሌላው እየጸናው በራሳቸው በሚያምኑበት ህጉን ተከትለው በመስራት ላይ ለመሆናቸው አሁን ጥሩ ምልክቶች አሉ። ይሁን እንጂ ህብረተሰቡ በፍርድ ቤቶች ገለልተኝነት ዙሪያም አሁንም ጥያቄዎችን ያነሳል። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ ሸናፊ እንደሚሉት የሚነሱ ጥያቄዎች ፍርድ ቤቶች በነጻነት ውሳኔዎችን እየሰጡ ቢሆንም ህብረተሰቡ አሁንም ቀድሞ ከነበረው መጠራጠርና ለመተማመን ባንዴ ሙሉ በሙሉ መቅረፍ ባለመቻሉም የመጣ ነው ይላሉ። ፍርድ ቤቶች በፍጹም ነጻ ሊሆኑ አይችሉም የሚል ለረጅም ጊዜ የታየ ነገር ስለሆነ ያንን እንደገና አለማስተማር ጭንቅላታችንን እንደገና አንለርን የማድረግ ስራ እንደማያስፈልግ ነው እኔ የተገነዘብኩት። ምክንያቱም ፍርድ ቤቶች በአሁኑ ጊዜ አሰራራቸው ምን ይመስላል፣ ምን አይነት ውሳኔ ይሰጣሉ፣ ምን አይነት መልእክት ነው እያስተላለፉ ያሉት የሚለውን በዛ ላይ ተመስርተው አይደለም እንዲሁ በደፈናው በፍጹም እኛ ፍርድ ቤት ነፃ የሆነ ከኢንካምበንቱ ከመንግስት ፍላጎት ውጪ ይወሰናል ብለን አናምንም ይላሉ። ግን ለዛ ግን ኤቪደንስ እየሰጡ አይደለም፣ ግን የነበረው ታሪክ ነው። ቅሬታ የሚነሳባቸው የፍርድ ቤት አገልግሎት አሰጣጥ በማዘመንና በቴክኖሎጂ እንዲታገዙ ማድረግ ደግሞ ሌላኛው ተግባር መሆኑን ወይዘሮ ማዛ ተናግረዋል። ኢፋይሊንግ የምንለው ይሄንን ከየክልሎቹ በፊት የሚጀምረው ነገር ነው። እዛው ባሉበት ሆኖ ለሰበር አቤቱታ ያላቸው ባለጉዳዮች በኢፋይሊንግ ኦንላይን አቤቱታቸውን ይልካሉ። ይሄንን ግን እዚህም ልንጀምር ነው። አዲስ አበባ ሞስት ዝግጅቱ አልቋል። ጠበቆችም ስልጠና እየወሰዱ ነው። ከቢሮቸው ሆነው ጠበቆች ክስ መክፈት ይችላሉ ማለት ነው፣ ፋይል መክፈት ይችላሉ ማለት ነው። አስፈላጊውን ፎርማሊቲ ሁሉ አሟልተው በቅርቡ የተጀመረውናም ተገልጋዮችም ሆኑ ጠበቆች የቀጠረው ጊዜን ባሉበት ሆነው የሚያቁበት የአጭር የጽሑፍ መልእክት የመላክ ስርዓትም አገልግሎቱን በቴክኖሎጂ ለማገዝ እየተከናወኑ ካሉ ስራዎች መካከል አንዱ ነው። የኤስኤምኤስ መልእክት አሁን ሰው እንደ ጥሩ ነገር እየተደሰተበት ያለው ቀጠሮ ዳኞች ጊዜ ስላነሳቸው ውሳኔ ካልሰጡ ሰው እዚህ መጥቶ መጉላላት ሳያስፈልገው መልእክት ይደርሳቸዋል። ዛሬ ስራ ስለበዛ ይሄ መዝገብ ሊወሰድ ስላልቻለ በዚህ ቀን ተቀጥሯል የሚል ይሄን የሚያመሰግኑት ነገር ይመስለኛል። ጠበቆችም ሆነ ባለጉዳዮች በራሳቸው የሚከራከሩት ምክንያቱም ሳይጉላሉ ፍርድ ቤት መምጣት ሳይኖርባቸው የሚቀጠሩ መለወጡን ይረዳሉ ማለት ነው። ስራዎችን በቴክኖሎጂ ማገዝ መቻሉም የፍርድ ቤቶችን አሰራር በማዘመን ተገልጋዮች የተሻለ አገልግሎት እንዲያገኙ ለማድረግ ነው ብለዋል ወይዘሮ ማዓዛም። እንግዲህ ግባችን ዞሮ ዞሮ ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ ስራ የተፋጠነ ውሳኔና ጥራት ያለው ውሳኔ ለመስጠት ነው። ይሄን ደግሞ በቴክኖሎጂ ካላገዝ ነው ባሰብነው ፍጥነት ለመሄድ አንችልም እና ከፍተኛ ትኩረት አለን። ውሳኔ ለማግኘት ረጅም ጊዜ ሲወስዱ የነበሩ የክስ መዝገቦች በፍጥነት እልባት እየተሰጣቸው መሆኑን የተናገሩት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ ሸናፊም አሁንም ግን ከዚህ በተሻለ ሊሰራ ይገባል ነው ያሉት። ከኢቲቪ ጋር በነበራቸው ቆይታም በጣም በፍጥነት ጉዳዮች እየታዩ ነው ያሉት። አንደኛ ተጨማሪ ዳኞችን መሾማቸው እገዛ አድርጓል። ከዛ ውጭ ደግሞ ረዳት ዳኞች በእርግጥ ለሶስቱም ፍርድ ቤቶች አሉን። ረዳት ዳኞችን በደንብ በመጠቀም ደግሞ እንዳለ ዳኞች እገዛ እያደረጉ ነው። በአዲስ አበባ ቦሌ ቡልቡላ የሚገኘው የፊልድ ሆስፒታል የአፍሪካ ድንገተኛ ሕክምና ባለሙያዎች ስልጠና ማዕከል ሊሆን ነው። የጤና ሚኒስትሯ ዶክተር ሊያ ታደሰና የዓለም ጤና ድርጅት የአፍሪካ ዳይሬክተር ዶክተር ሞኢቲ ሺዴ በተገኙበት በቀጣይ በማዕከሉ የሚሰጠውን ስልጠና አስጀምረዋል።
ዳይሬክተሯ ዶክተር ሞዌቲ ሺዴ በማዕከሉ የሚሰለጥኑ አፍሪካውያን የጤና ሙያተኞች በሀገሪቱ ዓለም አቀፍ ወረርሽኝ በሚከሰትበትና የተፈጥሮም ይሁን ሰው ሰራሽ አደጋው ሲገጥም ሊኖር የሚችለውን የምላሽ አሰጣጥ አቅም የሚያሳድጉ ይሆናል ብለዋል። I believe it'll play a significant role in contributing to our building of national capacities. በስልጠና ማዕከሉ የሚሰለጥኑ ሙያተኞች ድንገተኛ አደጋዎች በሚከሰቱበት ወቅት በአህጉር ደረጃ አፋጣኝ መፍትሄ ለመስጠት የሚያስችል አቅም እንዲኖር ያስችላሉ ብያምናለሁ። ስልጠናው ሁሉንም የአፍሪካ ቀጠና የሚያካትት ሲሆን ወደ ያገራቸው ሲመለሱ የሀገራቸው የጤና ስርዓትን ለማጠናከር ያግዛሉ። በአፍሪካ ካነስተኛ እስከ ከፍተኛ ወረርሽኝ የተፈጠሩ እንዲሁም ሰው ሰራሽ አደጋዎች ሲከሰቱ በቀላሉ ለመወጣት የስልጠና ማዕከሉ ትልቅ እገዛ ይኖረዋል። ስልጠናው ወረርሽኝን እንዴት መከላከል እንደሚቻል ጉዳቱን እንዴት መቀነስ እንዳለብን እንዲሁም ደግሞ በጎርፍና ሌሎች አደጋዎች ሊደርስ የሚችል ጉዳትን ለመቀነስ ይረዳል። የጤና ሚኒስትሯ ዶክተር ለያ ታደሰ በአዲስ አበባ ፊልድ ሆስፒታል የስልጠና ማዕከል ጠንካራ የጤና ስርዓት ለመፍጠር እገዛ ያደርጋል ብለዋል። ይሄ ስልጠና ማዕከል እንግዲህ የተለያዩ ባለሙያዎችን የጤና በጤናው ዘርፍ ያሉ የተለያዩ ለድንገተኛ ህክምና ምላሽ የሚሰጡ በተለያዩ ዘርፍ ያሉ ባለሙያዎችን እንደ አንድ ቡድን አድርጎ የሚያሰለጥን መጀመሪያ በሀገር አቀፍ ስልጠና የሚጀምር ሆኖ ለተለያዩ ሀገሮችም አፍሪካ ሀገሮችም ስልጠና የሚሰጥ በዓለም ጤና ድርጅት ድጋፍ ስልጠና የሚሰጥ ማዕከል ይሆናል። ይህ እንግዲህ ቀጣይ ቅድም እንደገለጽኩት ጠንካራ የጤና ስርዓት ከመፍጠር አኳያ ትልቅ አስተዋጽኦ የሚኖረውና በቀጣይም በተለያዩ የአገሪቷ ክፍል ጠንካራ የሆነ የህክምና ስርዓት ለመፍጠር የሚያግዘን ነው። እንደ ሪፖርተራችን ንብረት የተሆነ ዘገባ በማዕከሉ ስራው እንዲጀምር የሚያስችል እንቅስቃሴ እየተከናወነ ነው ብለዋል ዶክተር ለያ። ለሀገር አቀፍ የሚሰለጥኑ ቡድኖች የሚሰለጥኑበት ከዛም አልፎ ደግሞ በአፍሪካ ደረጃ ከተለያዩ ሀገራት እየመጡ ስልጠና የሚወስዱበት ማዕከል ነው የሚሆነው። ስለዚህ በአዲስ አበባ ውስጥ ያለውን የድንገተኛ ህክምናም ሆነ በኢትዮጵያ በተለያዩ ክልሎች ያለውን የድንገተኛ ህክምና ጠንካራ ስርዓት ለመፍጠር ትልቅ አስተዋጽኦ የሚኖረው ብሎም እንግዲህ በሌሎች የአፍሪካ ሀገሮችም የሪጅናል ስልጠና ማዕከል እንደመሆኑ ለብዙ አስተዋጽኦ እንደሚያደርግ ይጠበቃል። የተወሰኑ የአሰልጣኞች ስልጠና የወሰዱ ባለሙያዎቻችንን ሰርቲፊኬት ሲሰጥ እንዳያችሁት ተጀምሯል። ስለዚህ በቀጣይ ዝርዝር እቅድ አውጥተን ስልጠናዎችን የምንጀምር ይሆናል። በትግራይ ክልል ለ2.5 ሚሊዮን ህዝብ የሁለተኛ ዙር የሰብአዊ ድጋፍ ለማድረግ እየሰራ መሆኑን የክልሉ ጊዜያዊ አስተዳደር አስታወቀ። ጊዜያዊ አስተዳደሩ ባለፉት 100 ቀናት ያከናወናቸውን ስራዎች በተመለከተ መግለጫ ሰጥቷል። የጊዜያዊ አስተዳደሩ ጽህፈት ቤት ኃላፊ አቶ ገብረመስቀል ካሳ እንዳሉት ስልጣናቸውን ያላግባብ በተጠቀሙ የተለያዩ ስራ ኃላፊዎች ላይ እርምጃ መወሰዱን ተናግረዋል። የጊዜያዊ አስተዳደር አመራሮች በተለያዩ ጊዜያት ከህዝብም ከመንግስታዊ መዋቅርም ያገኘነው መረጃ መሰረት በማድረግ ነው የጊዜያዊ አስተዳደሩ አመራሮች ላይ እርምጃ የተወሰደው ማለት ነው። አንደኛ የህዝቡን ስነ ልቦና የማይወክሉ አመራሮች የነበሩት እርምጃ ወስደናል። ሁለተኛ በዚህ ሰዓት ላይ ስርቅ ላይ ሌብነት ላይ የሚራራጡ የህዝባቸውን መንገድ ላይ መውደቅ መንገላታት አደጋ ላይ መውደቅ ግምቱ ሳይያስገቡ እዚህ ስራ ላይ የተገኙ ሰዎችም ከቦታቸውን አንስተናል። በሂደት የህጋዊ ስርዓቱን ተከትለን ከሐላፊነታቸው ማንሳት ብቻ ሳይሆን በህግም የምንጠይቃቸው ሰዎች ይኖራሉ ማለት ነው። ጊዜያዊ አስተዳደሩ የሁለተኛ ዙር ያስቸኳይ የሰብአዊ ድጋፍ ለማድረግ ዝግጅት አጠናቋልን ብለዋል ሐላፊው። ሁለተኛ ዙር የአስቸኳይ ጊዜ እርዳታ እያደረግን ነው የምንገኘው። ይህንን እርዳታ ህይወት የማዳን ስራ ስለሆነ አሁንም አስፈላጊ ፎርማሊቲዎች ሳይማሉ ህዝባችን እንዳይሞትብን እርዳታ የላክንበት አጋጣሚ አለ። ግን ሁለተኛ ዙር ላይ እንደ አዲስ የተረጂውን ቁጥር በትክክል በማስቀመጥ በመመዝገብ ተጠያቂነትን ባለበት መንገድ ለመከፋፈል 414,000 ኩንታል ለ2.5 ሚሊዮን ተዘጋጅቶ ነው የሚገኘው ማለት ነው። በክልሉ ከተለያዩ አካባቢዎች ለተፈናቀሉ ዜጋዎች ጊዜያዊ አስተዳደሩ ከፌዴራል መንግስት ጋር በመሆን ድጋፍ እያደረገ መሆኑን ጠቁመዋል። አሁን በክልሉ በተጨባጭ 1,710,000 የውስጥ ተፈናቃዮች አሉ። አብዛኛዎቹ ተፈናቃዮች ከምዕራብ ትግራይ፣ ከሰሜን ምዕራብ ከሶስት ወረዳዎችና ከደቡብ ትግራይ ከደቡባዊ ዞን ከአምስት ወረዳዎች የተፈናቀለ ነው። ይሄ ቁጥር 1.7 ሚሊዮን አካባቢ የሀገር ውስጥ ተፈናቃዮች በትግራይ ክልል በክልሉ የሚገኙ ነው የሚሆኑት። ለነዚህም የጊዜያዊ አስተዳደሩ
በሁሉም ዞኖች ያሉ አመራሮች በሁሉም ወረዳዎች ያሉ አመራሮች ይህንን እርዳታ ስንልክ ወደ የዞኑ ወደ የወረዳውን ስንልክ የቅድሚያ ለተፈናቃዮች እርዳታ እንዲሰጡ አቅጣጫ አስቀምጠን ገምግመን ነው የላክነው። ተፈናቃዮቹ አሁን በሚደርሰን መረጃ በጣም ብዙ ችግሮች ላይ እንደወደቁና እርዳታም ያልደረሰባቸው በሺዎች የሚቆጠሩ ሰዎች እንዳሉ አረጋግጠናል። ይህንንም ከፌደራል መንግስትና የክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች በተከታታይ በመገኘት ይህንን ለማስተካከል በየቦታው የወደቀው ህዝባችን ለማንሳት ህይወትን ለመታደግ ጥረታችን የሚቀጥል ነው የሆነው። 11ኛው የአዲስ አበባ ቴክኒክና ሙያ ሳምንት በጃን ሜዳ ተከፈተ። ሙያ ሀብት ነው በሚል መርህ ከሚያዚያ 6 እስከ 10 በሚከበረው በዚህ መርሃ ግብር በቴክኒክና ሙያ ዘርፍ የተሰማሩ ከ400 በላይ የቴክኖሎጂ ውጤቶች ለእይታ ቀርበዋል። ዘርፉ ቴክኖሎጂን በማሻሻል በመፍጠርና በማሸጋገር እንዲሁም ብቁ የሰው ኃይልን በማፍራት ላይ እንደሚገኝ የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ዋና ዳይሬክተር አቶ ንጋቱ ዳኛቸው ገልጸዋል። ፈጪ የሆኑ ቴክኖሎጂዎችን እና ውጤቶችን በማላመድ በመቅዳት ወይም በማሻሻል ከማሻገር ከውጭ የሚገቡ ምርቶችን በመተካት ስራ እየሰራ ይገኛል። የቴክኖሎጂ እድገት የመሰረተ ልማት ቀጣይነት ለማረጋገጥ የሚያስችለው ብቁ የሰው ኃይል ማፍራትና ቴክኖሎጂ አቅም ግንባታ መሰረት ለማድረግ የመገንባት ትልቅ ኃላፊነትም ተሰጥቷቸዋል። ዘርፉ ቴክኖሎጂን 100% የመቅዳት አቅምን ደረጃ በደረጃ ቴክኖሎጂን የማሻሻልና በሂደት ደግሞ አዲስ ቴክኖሎጂን ለመፍጠር ከተጀመረው አገራዊ ለውጥ ጋር የብልጽግና ጉዟችንን ለማድረግ እንዲያስችል አዲስ ፍኖተ ካርታ ተቀርጾ ወደ ተግባር ተገብቷል። ሪፖርተራችን ዋለልኝ ታምር እንደዘገበው በዚህ በቴክኒክና ሙያ ሳምንት በብረታ ብረት፣ በኮንስትራክሽን፣ በእንጨት ስራ፣ በግብርና፣ በጋርመንትና በሌሎች ዘርፎች የተሰማሩ ቴክኖሎጂዎች ለእይታ ቀርበዋል። በምክትል ከንቲባ የአዲስ አበባ አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ አውደረዩ ቴክኖሎጂዎችን ለማሳደግና በኢንዱስትሪው ምርትና ምርታማነት እንዲሻሻል ከፍተኛ ሚና ይኖረዋል ብለዋል። በየኮሌጁ በቅድና በውድድር መንፈስ ተሰርተው በየዘርፉ ቀርበዋል። የዚህ አውደሪ ዓላማም እነዚህ 430 የተቀዱ ቴክኖሎጂዎች በኢንተርፕራይዞች እንዲባዙ የማስተዋወቂያ መድረክ ነው። በተቋሙ የሚፈጠሩና የሚበለጸጉ ቴክኖሎጂዎች በሚፈለገው ልክ ወደ ኢንዱስትሪው በማስገባት ምርትና ምርታማነትን በማሳደግ ለከተማችንና ለሀገራችን እድገት ከፍተኛ ጠቀሜታ እንደሚሰጡ ይታመናል። በዘርፉ ያሉ የፈጠራ ውጤቶች ለሀገሪቱ እድገት ያላቸውን እድል ለመጠቀም የባለድርሻ አካላት ድጋፍ ተጠናክሮ እንዲቀጥል አቶ ጃንጥራር ጥሪ አቅርበዋል። እነዚህ ቴክኖሎጂዎችን ወደሚፈልገው ደረጃ ለማዳረስ ከባለድርሻ አካላት ጋር በመቀናጀት የመነሻ ካፒታል፣ የመስራ ቦታና ሌሎች ግብዓቶች በሰፊው የሚገኙባቸውን መንገዶች ማመቻቸት በየደረጃው ከሚገኙ አመራሮች የሚጠበቅ ተግባር ነው። በተለይም ደግሞ ከቅርብ ጊዜ ወዲህ ለመነሻነት የሚሆኑ የፈጠራ ውጤቶች መታየት ጀምረዋል። ይህ የፈጠራ ውጤት በሀገራችን ከምትመራበት አገር በቀል የኢኮኖሚ ስርዓትና የአቅርቦት መር የኢኮኖሚ ስርዓታችን አንዱ አጋዥ እንዲሆን በተለይም ደግሞ በኋላ መምጣታችን ጠቀሜታን በመውሰድ ወይም ደግሞ ሌት ከመር አድቫንቴጅ እንደሚባለው ከሌሎች ያደጉ ሀገሮች ቴክኖሎጂዎችን በመቅዳት እና በማላመድ አይነተኛ ሚና በመጫወት ለህዝባችን ለሀገራችን ብልጽግና መታተር ይገባል። ሱዳን በህዳሴው ግድብ ዙሪያ የዝግ ስብሰባ ለማድረግ ጥሪ አቀረበች። ጥሪውን ያቀረቡት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በህዳሴው ግድብ ውሃ ሞላልና ግድቡ ስራ ሲጀምር በሚኖረው ቁጥጥር እንዲሁም አስተዳደር ዙሪያ ነው። ሐምዶክ በዲሞክራቲክ ሪፐብሊክ ኮንጎ ከሳምንት በፊት ስምምነት መድረስ ያልቻሉትን የታችኛው ተፋሰስ ሀገራትን መሪዎች ነው በቀጣይ ባሉት 10 ቀናት ውስጥ ለንግግር እንዲቀመጡ የጠየቁት። በ2015ቱ የመርሆች ስምምነት መሰረት ወደፊት ለመራመድ በሚያስችሉ አማራጮች ላይ ተወያይተን በመስማማት ፖለቲካዊ ቁርጠኝነታችንን ማደስ ይገባልም ብለዋል ጠቅላይ ሚኒስትሩ። በመጋቢት 14 ቀን 2007 ዓ.ም የሶስቱ ሀገራት መሪዎች ለትብብርና ልዩነቶቻቸውን በሰላም ለመፍታት በፈረሙት ውል መሰረት ለመወያየትና ለመስማማት ጥሪውን አቅርባለች ሱዳን። ሶስቱ ሀገራት አለመግባባቶችን በምክክርና በድርድር መፍታት ከተሳናቸው እርቅ ወይም ሽምግና ሊጠይቁ ወይም ጉዳዩን ወደ መሪዎቻቸው ሊመሩ ይችላል የሚለውን አንቀጽ መጥቀስ ነው ሱዳን የውይይት ጥሪውን ያቀረበችው። ዘገባው የሱዳን ትሪቡን ነው። አሁን ደግሞ ወደ ስፖርት ዘገባ እንሻገር። እምነጽዮን ሙሴ አለ።